14ኛው የአፍሪካ ጠበቆች ማህበራት ህብረት ጉባኤ ከጥቅምት 6 እስከ ጥቅምት 9 ቀን 2017 ዓ.ም በአዲስ አበባ ይካሄዳል ተብሏል። የአፍሪካ ጠበቆች ማህበር ይህንን ጉባኤ አስመልክቶ ትናንት ለመገናኛ ብዙሃን መግለጫ ሲሰጥ የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት ለአህጉሪቱ ጠበቆች መልካም እድል ይዞ የሚመጣ ነው፣ ጉባኤውም መሰል እድሎች ላይ ጭምር የሚመክር ነው ብለዋል። መግለጫውን የተካተለችው መቅደስ እንዳለ ተጨማሪ ዘገባ አላት፣ ያሬድ ንጉሴ ያቀርበዋል። የአፍሪካ ጠበቆች ማህበራት ህብረት 14ኛ መደበኛ ጉባኤውን በሞሮኮ ማራካሽ ከተማ ሊያደርግ ተወሰኑ ዝግጅቶች ሲደረጉ ቢቆዩም ከወራት በፊት የአፍሪካ ጠበቆች ማህበር በካሜሮን ያውንዴ ከተማ ተሰብስቦ ያዘጋጅነት እድሉን ለኢትዮጵያ ሰጥቷል። በዚህ መሰረት ጉባኤው በቀጣዩ ጥቅምት ወር ላይ በአዲስ አበባ እንደሚካሄድም ይህንኑ በተመለከተ ትናንት በተሰጠ ጋዜጣዊ መግለጫ ላይ ተነግሯል። እንድታዘጋጅ ተመርጣ የነበረችው የሞሮኮ ማራካሽ ከተማ ናት። ሆኖም ከተለያዩ የሞሮኮ ተወካዮች ካነሷቸው ጥያቄዎች ጋር ተያይዞ በፌብሩዋሪ ወር በየካቲት ወር 2024 ዓመተ ምህረት በዚህ ዓመት ማለት ነው 2000 እንደ አውሮፓ አቆጣጠር በ2024 ፌብሩዋሪ ወር ላይ በካሜሩን ያውንዴ በተደረገ የፓሉ የስራ አስፈጻሚ ኮሚቴ ስብሰባ እድሉ ከሞሮኮ ተነጥቆ ለኢትዮጵያ ለአዲስ አበባ ላይ እንዲዘጋጅ እድሉ ተሰጥቷል ማለት ነው። ይህን እድል ካገኘንበት ጊዜ ጀምሮ ዝግጅቱን የተሻለ ለማድረግ ሀገርን የሚወክል ባለሙያውን የሚወክል እንዲሆን ሀገርን በበጎ ስሙ የሚጠራበት ጠንካራ ዝግጅት ለማድረግ ጥረቶችን ስናደርግ ቆይተናል። የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት መልካም እድል ይፈጥርላቸዋል ተብለው ከሚጠበቁት ሙያዎች ውስጥ የህግ ሙያ አንዱ ነው በተባለበት በዚህ መግለጫ ላይ እንዲህ ያሉ ዓለም አቀፍ ጉባኤዎች ኢትዮጵያውያን የህግ ባለሙያዎች ከዓለም አቀፍ ህጎች ጋር ራሳቸውን እንዲያስተካክሉ እድል እንደሚፈጥር ነው የተነገረው። በዚህ ፕሮግራም ላይ ከ300 በላይ የውጭ ሀገር ተሳታፊዎች ይኖራሉ። እነዚህ የውጭ ሀገር ተሳታፊዎች የመላው አፍሪካ የጠበቆች ማህበራት የባር አሶሴሽኖቹ መሪዎች፣ ፕሬዚደንቶች፣ የአመራር አካላት ይገኛሉ። ከዛ ባለፈ ከሰሜን አሜሪካ፣ ከደቡብ አሜሪካ፣ ከኤዚያ፣ ከመካከለኛው ምስራቅ፣ ከአውሮፓ፣ ከካሪቢያን ከመሳሰሉት የዓለም ክፍሎች የፓሉ የኛ ተባባሪዎች አባሎቻችን ከዓለም አቀፉ የጠበቆች ማህበር አይቢኤ እንዲሁ ከአፍሪካ ህብረት የተለያዩ ኤጀንሲዎች ከተባበሩ መንግስታት ድርጅት የተለያዩ ኤጀንሲዎች ተወካዮች በዚህ ፕሮግራም ላይ የሚታደሙ ነው የሚሆነው። የአፍሪካ ዴቨሎፕመንት ባንክ፣ አፍሬግዚም ባንክ እና መሰል ሌሎች በርካታ ዓለም አቀፍ ተቋማት የዚህ ጉባኤ ተሳታፊ ነው የሚሆኑት፣ ተባባሪዎቻችንም ናቸው። በጉባኤው የ55ቱ የአፍሪካ ሀገራት የጠበቆች ማህበራት መሪዎች፣ ዓለም አቀፍ ተቋማት፣ የእስያ የደቡብና የሰሜን አሜሪካ እንዲሁም የአውሮፓ የጠበቆች ማህበራት ብሎም ሌሎችም የሚመለከታቸው አካላት እንደሚገኙበት ሰምተናል። ይህም ለኢትዮጵያውያን የህግ ባለሙያዎች የተሻሉ እድሎችን የሚፈጥር ለሀገርም የተለያዩ ጥቅሞችን የሚያስገኝ መሆኑንም በመግለጫው ላይ ሲነገር ሰምተናል። ከዓለም አቀፍ ንግድና ኢንቨስትመንት ጋር ተያይዘው የሚመጡ አለመግባባቶች ደግሞ የሚፈቱባቸው ራሱን የቻለ ስርዓት አለ። ስለዚህ የየሀገሮቹ የህግ ባለሙያዎች ከብሔራዊ የህግ መረዳታቸው ባሻገር የሚያገለግሉት ደንበኛ ሳይወዱ ከሀገራቸው ወጣ ይላል፣ ድንበር ዘለል ይሆንበታል። ስለዚህ ይህን ለማወቅ የሚረዱ ዓለም አቀፍ ስልጠናዎች አሁን ኢትዮጵያ ላይ እንደሚካሄደው ፓሉ እንደሚያካሄደው የሙያ የምክክርና የመማሪያ የልምድ መለዋወጫ መድረኮች ስለሆኑ ነው። ይህንን በጥሩ ምሳሌነት የአፍሪካን ነጻ የንግድ ቀጠና ያነሳ ነው። ኢትዮጵያውያን የህግ ባለሙያዎች፣ ወጣት የህግ ተማሪዎች፣ ዳኞች፣ አቃቢ ህጎች በሙሉ በተሻለ ነገር ኢንቪዥን እንዲያደርጉ ለዓለም አቀፍ ህግ ተጋላጭነታቸው የጨመረ እንዲሆን ኢትዮጵያን ጠበቆችና የጥብቅና ድርጅቶች በኢትዮጵያ ብቻ ተገድበው እንዳይቀሩ ከሀገሮች ከሌሎች በርካታ ተቋማት ጋር አብሮ መስራት እንዲለምዱ የህግ ስርዓቱ እንዲዘምን የልምድ ልውውጥ እንዲኖር በርካታ ጥቅሞችን የሚያስገኝ ነው እና ብዙ ነገራችን እንደምታውቁት የተዘጋ የተከለለ ነው። ያ ነገር የሚፈልግ አይደለም፣ መቀየር ያለበት ነው። ለውድድር መጋለጥ አለብን። በዛ ሂደት ነው በኢትዮጵያ ውስጥ የሚሰጠውን የህግ አገልግሎት ጥራት መጨመር የሚቻለው፣ ተወዳዳሪ
በሀገር አቀፍ ደረጃ ተወዳዳሪ የጥብቅና ድርጅቶችን መፍጠር የምንችለው፣ በሀገር አቀፍ ደረጃ ተወዳዳሪ የህግ ባለሙያዎችን ማውጣት የምንችለው። በነገራችን ላይ የአፍሪካ ጠበቆች ማህበራት ህብረት 54ቱን የአፍሪካ ሀገራት የጠበቆች ማህበራት 8 አካባቢያዊ ተቋማትን እንዲሁም ከ1100 በላይ አባላቶችን ይዞ ከ22 ዓመታት በፊት የተቋቋመ ህብረት ነው።